ከመሃል አዲስ አበባ ሰሜናዊ አቅጣጫ ማዶ ያ የሚታየው ጋራ እንጦጦ ነው። መጀመሪያ አሳይመንቱ ሲሰጠን ከየክፍሉ ተውጣጥተን ነው አሳይመንት የተሰጠን። በጣም እንደ ትልቅ እድለኝነት ነው የቆጠርኩት። ትንሽ ረዘም ላለ ጊዜ የፕሮዳክሽን ስራዎች ላይ አቁሜ ነበር። ፕሮዳክሽን መጀመሪያና ዶክመንተሪ መጀመሪያ አንድ፣ ሁለተኛ ደግሞ የተመረጠው ርዕሰ ጉዳይ ፋና ብሮድካስቲንግ ኮርፖሬት የዚህ ታሪክ አካል መሆን አለበት የሚል አሳይመንት ከጠቅላይ ሚኒስትር ጽህፈት ቤት ሲመጣ አንደኛ መመረጣችን እንደ ፋና፣ ሁለተኛ በግል ስንሰባሰብ ልነግራችሁም በጣም ከፍ ያለ ደስታ ነው የተሰማኝ። እዚህ ሙያ ውስጥ ኦልሞስት ወደ 33 ዓመት ሰርቻለሁ። የተለያዩ ስራዎችን ሰርተናል፣ አገር ውስጥም ከአገር ውጭም። እና ደስ የሚል ነገር ብዙዎቹ ከዚህ ተሰራቸው የነበሩ ነገሮች ኦልሬዲ ተሰርተው እየተጀመሩ እሱኑ ማሳየት ወይንም ካለቀ በኋላ ሄዶ እሱን ቅርጽ መተን ማሳየት ነው። ይሄኛው ግን ለእኔም አዲስ ልምድ ነው። እንደዚህም አጋጥሞኝ ማለት ያለማቋረጥ ከ8 እስከ 10 ወር የቆየሁበት ነው። ስሜቱ ደስ ይል ነበር በጣም ማለት አብሬያቸው ስሰራ የነበሩት ሰዎች ብዙ አመት የስራ ልምድ የነበራቸው ሲኒዮሮች ናቸው። ከነሱ ጋር ይህን ስራ ስትሰራ ደስ ይል ነበር ማለት ቀን በቀን እዛ የምታየው ነገር አዳዲስ ነገር አለው። ዛሬ መተ ነገ ስትመለስ ብዙ ለውጥ አለው። ተናስተን እንደምን አደራችሁ? ታሚ እንዴት ነው ዝግጁ? የመጀመሪያ ቀኔ ጥቅምት 22 ቀን 2012 ዓ.ም የመጀመሪያ ጊዜ ነው። እንደዚህ አይነት ስራም እንደዚህ ረዘም ያለ ጊዜ ቆይቼ የሰራው ስራ የለም። አሰራሩም ያን ያህል ልዩ ስለሆነ ብሄር ቁጥር ዛሬ አንዱ ሰርቼ ከሆነ የሚቀጥለው ደግሞ ሌላ ነው የምሰራው እና ስትሰራውም አይሰለችም፣ በጣም ደስ ይላል። ይህኛውን የእንጦጦ ፓርክ ፕሮጀክት በጣም ልዩ የሚያደርገው ከዚህ ቀደም ያው እንደምታውቀው ባለቁ ግንባታዎች፣ በተጠናቀቁ ስራዎች ላይ አትኩሮ ነበር። ብዙ ስራዎችም ከመነሻው ከጫካው ጀምሮ እስከ መድረሻው እስከ ምረቃው ድረስ ያለውን በሙሉ ሂደት የሚያሳይ ነው እና ስሜቱ በጣም የሚገርምም አስደሳችም ነው። የመጀመሪያ እውነቱን ለመናገር የሄድኩ ጊዜ እውነትም አልመሰለኝ። እንደዛ እንኳን የተገነቡ ነገሮች ሊኖርበት ይቀርና የሚያምሩ ነገሮች፣ መንገድ ራሱ የተቆፈረው እውነትም ይሆን አልመሰለኝም ነበር። አጠቃላዩ የእንጦጦ ፓርክ ዲዛይን በሚገርም ሁኔታ የሰውን አካል የመሰለ ቅርጽ አለው። ቢያንስ በሳምንት 3 ቀናት ነበር መጀመሪያ አካባቢ እየሄድን ቀረጻ ኢንተርቪዎች የምናደርገው። ከዛ በኋላ ወደ መጨረሻ አካባቢ ሳምንቱን ሙሉ መሄድ ቀጠልን። ሶ ፍጥነቱ በጣም አስገራሚ ነው። እያንዳንዱ ሾት ምንቼ ምን ቦታ እንደምትፈለግ አላቅም፣ እያንዳንዱ ስዕል። ስለዚህ ጥንቃቄ ከእያንዳንዱ ስዕል ነው። ያለ ትራይፖድ የሰራው ስዕል የለም፣ በትከሻ የሰራሁት የለም። እና ትንፋሽኗ ጥያሮኩ ነው የሰራሁት። ፕሮጀክቱ የሚሰራበት ቦታ በጣም ወጣ ገባ የበዛበት ተራራማ፣ ዳገት፣ ቁልቁለት፣ ሁሉም አስቸጋሪ የምትለው የመልክዓ ምድራዊ ገጽታ ያለበት ቦታ ነው። እንጦጦ ደግሞ እንደምታውቀው በቀን 3 እና 4 ጊዜ በላይ የሚዘንብበት ነበር። ፕሮጀክቱ እንደተጀመረ ጥቅምት 22 አካባቢ ነው የተጀመረው። ያኔ ክረምቱ ገና አልተቋረጠም ነበር እና ዝናብም ዶፍም ነበረ። ሶ ለሚሰሩት ስራም ለእኛም ለቀረጻ በጣም ቻሌንጂንግ ነበረ። ግን ደስ የሚል ፓሽን ስላለ ከታችም እስከ ላይኛው አመራር ድረስ ሁሉም ተወጥቶታል። እኛም ደስ እያለን ይሰራ ነው። ትልቅ ስብሰባዎች ላይ ስለ እንጦጦ ይነሳል እና ያ እንጦጦ በተነሳ ቁጥር ሰጋ ነበር። በጣም እንዴት አድርገን በምን አይነት ስዕል ነው ልገልጸው የምችለው? ያንን ቦታ የሚፈለገውን ነገር ማምጣት ይችላለሁ? ትልቁ ቻሌንጅ እና እንደ እንትን የማየው እሱ ብቻ ነው። ነው አሁን በምስለ ሰው ወደ ፓርኩ ራስ ተሸጋግረን መንደር 2 እንበለው። ሰውም ትልቅ ትብብር ያደርግ ነበር። ይሄ ፕሮጀክት የራሱም እንደሆነ የሚሰማ የሚናገሩ እዛ አካባቢ ያሉ ወጣቶች ስነግራቸው ተስፋቸው በጣም ላቅ ያለ ነው። ራሱ ፓርኩ ለእነሱ ይዞላቸው የሚመጣው መልካም ነገር እንዳለ ይጠብቃሉ። እስከ ዛሬ ቅጠል ብቻ እንጨት ብቻ የሚለቀሙ ቦታ ዛሬ ግን ትልቅ እንደተባለ ትልቅ ከተማ ነው የተመሰረተው። ታች ከሰራተኛው ጀምሮ እስከ ክቡር ጠቅላይ ሚኒስትር ዶክተር አብይ ድረስ ክትትልና የፕሮጀክት ማኔጅመንቱ የሚገርም ነው።
ራሳቸው ጠቅላይ ሚኒስትሩ ቀን በቀን የሚከታተሉት በሳምንታት ልዩነት ደግሞ ይመጣሉ። አምሽተው ይመጣሉ፣ ጠዋት ይመጣሉ። ቀን ድንገት ልታገኛቸው ትችላለህ። ሶ የፕሮጀክት ክትትልና ማኔጅመንቱ ልዩ ነበር። ይሄ መከፋት ደከመኝ ምናምን አልነበራቸውም። እኛም በቀረጻ በነበርንበት ጊዜ አንድ ሁለቴም ዝም ብዬ ለመጎብኘት ሄጄ ነበርና ስታያቸው ማይለወጥ ስሜት ነው የነበራቸው። በደስታ ነው የሚሰሩት፣ ደስ የሚል ስሜት አላቸው። ጠዋት እንደዚህም እየተነሳ እንሄዳለን፣ ማታም አምሽተን እንሰራለን። በጋ ላይ ሲሆን በጣም አቧራ አለው፣ በቃ ትልቅ ችግር ነው። ዝናብም ሲዘንብ ደግሞ በጣም ያስቸግር ነበር። ግን ያ ሁሉ ሆኖ አንዳንድ ውበት ነው ማለት፣ ቅዝቃዜው ራሱ ደስ ይላል፣ ያልተለመደ ነገር ነው። ያን ሁሉ ፉቴጅ ስንይዝ ነበረ። ኦልሞስት አሁን ከ40 ሰዓት በላይ ነው የቀረጽነው። ኤዲት ሲደረግን ወደ አንድ ሰዓት ገደማ ነው። ያን የ40 ሰዓት ወደ አንድ ሰዓት ለመምጣት ትልቅ ቻሌንጅ ነበረ። እንጦጦ ጥልቅ ነው፣ ሰፊ ነው። ባይዘው በእያንዳንዱ የፕሮዳክሽን ሂደት በግሌ ብጠይቀኝ አትረካበት። ብዙ ያልተባሉ ነገሮች አሉ። እንደምታውቀው ደግሞ ፕሮዳክሽን ጊዜ ይገድብሃል። ጊዜ ብቻ ሳይሆን ስኮፕ፣ የትኛው ነጥብ ላይ ላተኩር የሚለውም ይገድብሃል። ዋው! አንድ ግዙፍ መንደር ተመስርቷል። እዚህ የእንጦጦ ፓርክ አራተኛው መንደር መሆኑ ነው። ትልቁ የእንጦጦ ነገር እኔን የሚያስተምረኝ በዚህ ቦታ ላይ ብዙ ሀብቶች አሉን፣ ብዙ ቦታዎች ላይ ብዙ ሀብቶች አሉ። እነዛን ማየትና ወደ ስራ ከዛ ቀጥሎ ወደ ሀብት መለወጥ ይቻላል የሚለው ነው። ዩኒቲ ፓርክ እና ከወዳጅነት ፓርክ አንጻር የእንጦጦ ፓርክን ስታየው ከመነሻው እስከ መድረሻው በኢትዮጵያውያን እውቀት፣ ጉልበትና እውቀት የተሰራ ነው። አንድም የውጭ እጅ አላረፈበትም።